ፍሬ ካፈሪ ወድቃል ቀንጠብቆ ኖሮ ከዚያች ትንሽ ፍሬ ዛፍ ይነቃል ላባ ቀለም ይነክራል የጠቢብ በውሸት ምሎ ነጋው ይለኛል ሊማሽ ይመሻል ደግሞ እስከሚነጋ ትንሽ ተስፋ ተስፋ እኔ እንደዛ አይነት ቢትል የማውቀው እገልሃለሁ አምባት ዱሪስት ዩ እንደዛ ምናምን ነገር ላይክ እንደዚህ አንተ እንደዚህ ሁን እንደዚህ ግባ እንተና ወጣ የሞቶን መሳደብ እንደዚህ አንስቶ ምናምን በዚህ ቢት ነው ማቀው ሰላም ይተወዳችሁ የዩቲዩብ ተከታታዮች ለብሮ በላቪሩ ተመልሻለሁ ያው የሮፍናን ተስፋ ሚሊዮን ዘፈን በስንት መከራ ከስንት ጊዜ በኋላ ራክ ተላርግበት ነው ለሁለተኛ ጊዜ በስነ ስርዓት ፖስት ላረገው ነው በዚህ ሰዓት ማለት ነው ምክንያቱም የመጀመሪያ ጊዜ ከኢትዮጵያ እንደመጣው ከሶስት ቀን በኋላ ኦር ከለቀም በኋላ ራክት አርጌበት ነበር ወዲያው ማለት ላይክ ምንም በቃ ላይክ አለ አረ በጣም በችኮላ ይሁን ለምን እንደዛ ሆነ አላቀ ቪዲዮ በጣም ተበላሽቶ ነበር አንደኛ ጥራቱ ያምር ሚካሜራው በሌላ ካሜራ ነበር ይቀርልኩት ሁለተኛ ደግሞ ማይክ ራሱ በዚህ ነገር አይደለም በቃ ላይክ እንዴት እንደምላችሁ አላቀ አንደኛ ቤቱ አስተጋባ ነበር መቀርጽበት ቦታ ሌላ ቦታ ነበርና የውሻ ድምጽ ነበር በጣም የሌለ ሆኖ ነበርና እንደዛ እንደሆነ አልፈለኩም ሪአክሽኑና አላረ በቃ አቃለው ትክክለኛ ሪአክሽን ነው ማየት የምፈልጉት ግን መጀመሪያ አልኳቸው ነገሮች ደግሜ ላይክ ነግራቸዋለሁ እንዴ ምን እንደተሰማኝ እንደገና ራሱ ለዛ ብዬ ሪአክት ደግሜ አረጋግበታለሁ ብዬ ደግሜ አልሰማሁትም ዘፈኑና በጣም ናፍቆኛል ርዕሱም ተስፋ ነው እንጃ ትንሽ ያባራታተ ነገር ፈልጋለሁ በዚህ ሰዓት እና ያው ወሬ ቪዲዮ አለፍልፈባችሁ ሮፍናን ተስፋ ወሬ ቪዲዮ በቃ ኢንትሮ አላስገባም ብዬ አስቤ ነበር ግን አስገባሁትኝ ግን ያው እንዳልኳችሁ ነው በጣም ተጣርፌ ነገሮች ስላልተሳኩል ሪአክት አላልኩት እንጂ እንደመጣው ኢትዮጵያ እንደመጣው በሶስተኛ ቀን ነው ሪአክት አልኩበት እና ያን ያክል በጣም ፈልጌ ነበርና እነሱ ለምናገር ትንሽ ተስፋ ቆርጬ ነበር የመጣው ሰዓት ማለት ላይክ ቪዲዮ ላለመስራት ወስኜ ነበር ብዙ ነገሮች ምናምን ግን አላለ በቃ ትንሽ ተስፋ ብዙ አላት ዋጋ የምትለዋን ፓርት ሰምቻታለሁ በነምና በቃ ወሬ ቪዲዮ አለፍልፍ ሮፍናን ተስፋ ኡፍ እንዴት እንደናፈቀኝ ከዚህ በኋላ በቃ ሺ ጊዜ ነው መሳማው እሺ ለዚህ ለሪአክሽኑ ብዬ ላይክ ሁለተኛ እንደመሰራ ስላወኩ ለሱ ብዬ ነው ሁለቴ አሚን ብዙ ጊዜ አልሰማው ዘፈኑ ላይክ እንደ አዲስ በቃ እንደናፈቀኝ ብዬ ያለው እና በጣም ዘፈኑ ናፍቆኛል እንደገና ደግሞ እንደ በጽናት ዳንስ ቦታ ስለየሰሩት ምናምን እሱን አይቼዋለሁ እና በቃ ወደ ቪዲዮ ኡፍ እነዚህ ግን አልኩት ይላል Push up for the identity Bessa Nagaw ilenyal limash Imashal dek moska minaga Tinnish tesfa binswa lewaga Chiraka jambarnat mata ይህ ፓርት ማለት ነው የመጀመሪያው ፓርት ኩሻ ፑደ ዲዘንቲ ማለት ነው ግን ብዙ ጠይቆት እኔም ራሱ ምን ማለት ነው አላውቅም ኩሻ ፑደ ቋንቋ ከሌለው ግን ከማ ብራ ግን የሆነ ነገር ሊኖር ይችላል ዝም ብሎ ነጋው ይለኛል ሊማሽ ይመሻል ደግሞ እስከሚነጋ በጣም ይቅርታ ቺ ፓርት ነጋው ይለኛል ሊመሻላት ፓርት ሌላ ነገር ይመስለኝ ነበር ግን አሁን በረምብ ላይክ ልብስለው ላይክ በጣም ደስ የሚል ትርጉም ነው ያላት በጣም በኃይለኛ ማለት ነጋ ይለኛል ሊመሽ ላይክ በቃ ይዋሸኛል ሂቻነ ነጋው ይለኛል ሊመሽ ይመሻል ደግሞ እስከሚነጋ ትንሽ ተስፋ ብዝዋል ለዋጋ ጭረቃ ጀምበርናት ማታ ሳት የልብፍም አልጠፋችም ዛሬም ባትነደ ነገ ምን ሊያመጣ ባላውቅም ተስፋ ይዣታለክ እልፍ ሲሄድ እልፍ ይመጣል እልፍ ወስዶ እልፍን ይዘታል እዚህ ዘፈን ላይ በጣም ልብ ያልኩት የሆነ ትናንሽ ነገሮች ደ የሚል ነገሮች ተተተተ ምትራፋት እንደዛ አይነት በጣም ይበዛዋል እና እነሱ ነገሮች ላይክ ስማቸው ላይ ተመሰጡና በቃ አንዳንዴ በቃ እሱ ሚሊዮን እርሱትና በቃ ቢቶቹ ሱ ይሆን አላሩ ነው ብቻ ይሆን ደስ የሚል ነገር አለው በጣም ማለት እልፍሲ ሄድል ፊመታል ፊመታል እልፎስዶ እልፍን ይዘታል ይዘታል አመስጋኝ ሰው ላጣም ላገኘው ተስፋን ስንቀርቦ ይዘታል ሪላ ለበገና ሁሉን
قنا يبرال لبي ودو كلا تسفاونو كسماي اسكت ود كوبي رقفن بنن بنن تنن يكناو تمن بلم دل كالوناو غار تمن بقى مولو يفلق يمطا ود بيت ليهد باياج باطا تاكسي باطا يفلق بيهم بغري ترامج يدالو አግሪን ባታል ይወራ አላ አባባሉ ግን እንደዛው ነው ይፈልገን ቢመጣ አቀጥራለሁ መንገዴን ወደ ቤት መሄድን አላቆምም ወደ ስራ መሄድን አላቆምም ኡ ወደስ ምዘፈን ማርያም ላይክ እንደዛ የዘፈን መፈልገው በዚህ ሰዓት ብራ ምናልባት ሁሉም ለበጎሮ የዘፈን በዚህ ሰዓት ትራክ እንዳርገበት ይሆን አላቅ just found out ከሰማይ ያስኩት ወድ ቆብ ይረክ ፈም በነን በነን ተነን የቀናው ጥመም ቢለም መደል ካልሆነው ጋር ዘመም ዘመም ምንም እጀለም ምንም መሰጠው እናሳለው ደግሜ ነገን ቀድሜ ስወድቅም እናሳለው ደግሜ ኡፍ አው እንደዚህ ዘፈን ስሙ በና ከምን ማለት ነው ላይክ አራ እንጃ ምን እንደምራሱ አላውቅም ምክንያቱም ከዚህ በፊት እንዳልኳችሁ ነው ቅድም እንዳልኳችሁ ነው ኦሬዲ ሪአክት አድርጌበታለሁኝ ዘፈን እና በቃ እንደ አዲስ እንት ድጋሚ ለማለት ፌክ ሪአክሽን የሚሆነው በቃ እንደዚህ ምናምን አላላችሁም ግን አለ አይደለ በቃ ምናልባት ከመጀመሪያው ሪአክሽን ሳትኳችሁ ነገሮች ላውራ ለናገር ይችላልው ግን እንደ መጀመሪያ ሪአክሽን እንዳጠብቁት ግን በቃ ሁሉም ነገር ደስ ብሎኛል እዚህ ስራ በተለይ በቃ ዋናው ሊሪክሱና ሁለተኛ ላይ ቤቱ ማለት እኔ እንደዛ ነው ማስቀደውና በጣም በጣም ደስ የሚል እንት ነው ትርጉም ያ ይበራል ለበይ ወጥቶ ካላ ተስፋውነው ከሰማይ ያስኩት ወድ ቆብ ይረክፈን በነን በነን ተነን የቀናው ጥመም ቢለም መደል ካልሆነው ጋር ዘመም ዘመም ምንም እጀለም ምንም መሰጠው እናሳለው ደግሜ ነገን ቀድሜ ስወድቅም እናሳለው ደግሜ ራሴን ሽልሜ ፍሬ ካፈሪ ወድቃል ቀን ጠብቆ ኖሮ ከዚያች ትንሽ ፍሬ ዛፍ ይነቃል ላባ ቀለም ይነክራል የጠቢብ ሰው ስራ በትንሽ ብራና ገር ይመክራል ግንበኛ ይናቀው ድንጋይ ማዘኑን ይተው ተመርጧል ይወልከመ አዘኑ ላይ መዳና ለበስቃይ መጥፋት አለ በደስታ መልካም ብቻ እርሱ የባረከው ሰማይ ውሸታ ማለን በውሸት ቀለም ስዕል ስሎ በውሸት ምሎ ነጋው ይለኛል ሊኖሽ ይመሻል ደግሞ እስከሚነጋ ትንሽ ተስፋ ብዙ አለ ዋጋ ጭርቃ ጀንበርናት ማታ የልቤ ሳት የልቤ ፍም አልጠፋችም ዛሬም ባትነደር በቃ ደስ ብሎኛል ከምር አላቅም አሁንም በድጋሚ ሪአክሽን እንደ ላይክ እናንተ እንደምጠብቁት አይደለም ግን አውፍ አሁን ደስ ይላል ይፈልሽ ጊዜ ቢሰማ አይሰለችም የዘፈን ላይክ ሁሌም የምሰሙ ዘፈን እንደዛ የዘፈን ድሮ አንድ ዘፈን አለ ተዋቸው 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 እሚል ዘፈን እሱ ዘፈን ላይክ ልጅ ያለው በጣም ሰማው ነበር ላይክ አትስማቸው እነሱን የራስህን ልምተከተል እንደዛ የዘፈን የለም ይሄኛውም እንደዛ የዘፈኑ ነው የኛው ደግሞ ለዚህ ዘመን የሚሆን አላር ደስ የሚለው ደግሞ ሮፍናን በጣም ትውቅና አለው አሚን እውቅና አለው ሮፍናን እና በዛ በዛ ምክንያት የሱን እውቅና ጀስት አላር ለውቅና አረብ ይጠቀሙ አሁን በዚህ ምክንያት እኔ አጣቁም በጣም ተስፋ ሰጥቶኝ ሊሆን ይችላል ለብዙዎች ብዙ ሰው እርግጠኛ ነኝ አገር ሜሴጅ እንደሚገባለት ሮፍናን እና ደስ የሚለው ደግሞ ሮፍናን እንደ ሌሎች አርቲስት አይደለም የፈለገ ሰው ይሁን እሱን ላይክ በጣም ሰፖርት ያደርጋል ኢንስታግራም ላይ ያለው በጣም ሰፖርት ያደርጋል እኔንም አርጎ ይሉል ይችላል አታውቁም እናንተም እና ትንሽ ትልቅ አይልም ሮፍናን ማለትኝና የለብሶ ሄዶ በርታ ይላል ተስፋ ይሰጣል ዝም ብሎ ዘፈን ላይ ብቻ አይደለም ይሄ ለብር እርግጠኛ ነኝ ለዛ ነገር ብቻ አይደለም እና የሆነ ቀንም እድሉን አግኝቼ አላቅም የሆነ ወይ ባናግረው ባካል ወር ደሞ ስራውን ሲሰራ ምናምን ባይ በጣም ደስ ይለኛል እና ልቀጥል በጣም በጣም ወድጄዋለሁ እቺ ፓርት በጣም በጣም ወዳት ፓርት ልጅ በጣም ማለትኝ ስምም ስምም ትንን ትንን ምናምን ምናምን ኡህ እነሳለው ደግሜ ነገን ቀድሜ ስወድቅም እነሳለው ደግሜ ራሴን ሽልሜ ፍሬ ካፈሪ ወድቃል ቀን ጠብቆ ኖሮ ከዚያች ትንሽ ፍሬ ዛፍ ይነቃል ላባ ቀለም ይነክራል የጠቢብ ሰው ባባ አረቢቱን ስሙት ስራ በትንሽ ብራና ገር ይመክራል ግንበኛ ይናቀው ድንጋይ ማዘኑን ይተው ተመርጧል ይወልከመ አዘኑ ላይ መዳና ለበስቃይ መጥፋት አለ በደስታ መልካም ብቻ እርሱ የባረከው ሰማይ ውሸታ ማለን በውሸት ቀለም ስዕል ስሎ በውሸት ምሎ በውሸት ምሎ በውሸት ስዕል ስሎ በውሸት ምሎ እርሱ የባረከው ሰማይ ውሸታ ማለን በውሸት ቀለም ስዕል ስሎ በውሸት ምሎ ነጋው ይለኛል ይመሻል ደግሞ እስከሚነጋ ትንሽ ተስፋ ብዙ አለ ዋጋ ጭርቃ
ደስ የሚለው ማለት ነው ሁለት እንትን ያለው ይተላየ እዚ ላይ ሮፍናን ተቀመ በጣም ይተላየ ፍሎ አለው ላይክ የመጀመሪያው ፓርት ሌላ ፍሎ እንደገና ስዊች አረግና ሌላ ፍሎ በጣም ይተመቸ ላይክ ፓርቱ ይሄ ነው ከግጥሙና ከቢቱ ሌላ ማለት ነው ዝም ብሎ ዘፈን አይደለም ዝም ብሎ ዘፈን አይደለም ዝም ብሎ ግጥሙም እሺ ግጥሙ ይጣና ዝም ብሎ ቢት ምናምን አይደለም ላይክ በቃ እንዴት እንደ ቀልኩ ዘፋኝ ሆናል እሱ ነገር ነው በጣም ወድለት ከዚህ በፊት ሪአክተሩ በቴሮ ፍራንስ ስራ ተናገር ያለው እንደ ቀል በዚህ ስራ ራሱን ትልቅ ቦታ ያለው ከዚህ እኔኮ በየስራው የሚለቀው ስራ ጭራሽ የድሮን ያስናቀ እኮ ነው ይመጣ እንዴ የድሮ ስራ እንደዚህ ነበር ነው ትላላችሁ የመጀመሪያው አሁን ሰው አሁን ደግሞ ከተስፋ ቀጥሎ አሁን ወደፊት የሚመጣ ስራዎች ደግሞ ከዚህ የባሱ ናቸው እርግጠኛ ነኝ ማለት እና እሱ ነገሩ በጣም በጣም ላይክ ሊከበር የሚገባበት አንድ ምክንያት የልብሳት የልብፍ አልደፋችም ዛሬም ባትነደ ነገ ምን ሊያመጣ ባላውቅ ተስፋ ይዣታለች ሲሆን ቀና ሲሆን ስታነው ሀሳብ ሲሳካ ሲሆን ስታነው ሀሳብ ሲሳካ ሲሆን ገባ ዳህና ተስፋን በልጆ አየች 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 በልጆ አየች ተስፋ እኔ እንደዛ አይነት ቢትል የማቀው እገላሃለሁ አምባት ዱሪስት ዩ አሃ እንደዛ ምናምን ነገር ነው ላይክ እንደዚህ አንተ እንደዚህ ሆን እንደዚህ ግባ እንተና ወጣ የሞቶን መሳደብ እንደዚህ አንስቶ ምናምን በዚህ ቢትል የማቀው ግን ጀስ ብራ ላይክ ይሄ ይመክራል ማለት በዚህ ይሄን ይመስል ቢት ያሰማና ግን ቆይ አረጋበል ይሄ መስማት አለብህ ይልና በጣም ላይክ በጣም ኃይለኛ ሚኒንግ ያለው ነገር በዚህ ቤት እንጃ እንደዚህ አይነት ብዙ ማለት ተለመደም በጣም እንደዚህ አይነት ቤቶች ይብቃ ለስድብ ላይክ ጁዮ ቤቶች ሲጀምር ላይክ አላ በቃ ይሄ እንትን በጣም የበዛበት ነገር እና ይሄ ግን አንደኛ በመቀየሩ አሪፍ ነው አሁን ልግጠኛ ነኝ ሌላ አርቲስት አልጠራም ስም እንደዚህ አለም ግን ይሁን አርቲስት ይጡና ድሪል ቢት ስራ ብትሉት እንደዚህ ነው የውጭ ሀገሩ ስራ ብትሉት በቃ አንድ ሰው ይመርጥና ቴዲዮ እንደዚህ ልጅ ሚካኤል እንደዚህ እንትና እንደዚህ ጫራ እንደዚህ ምናምን እንደዚህ አንድ አለ የሆነ እንግሊዝኛ ዘፋኝና ኢትዮጵያ ሲዘ እንደዚህ ቲክቶክ ላይ አየሁት መሰለኝ በቃ እንደሱም ይዘፍን የሚመስለኝ በቃ መሳደ ማለት ነው ግን ምክሩን ላይክ በቃ ሁሌም ቢቱ አሪፍ ሆነ ወይ እንደዚህ ሆነ ግዴታ መሳደ ባለባችሁ ምናምን አይደለም ሌላ ነገርም ተጠቀሙትና አንድ ፖዚቲቭ አርቲስት ማለት ሮፍናን በቃ አካብሯል እሺ ግዜ ማብቴ ነው ምናምን አሁን ከዚህ ቢቼ ብሎ ጋር ብላችሁ የሆነ ግር የምጠብቁት እንደዚህ ምናምን ግን ምንድን ነበር ያለው እዚህ ጋር ዳህና ተስፋን በልጇ አየችው እና ከዚህ ቢት እንዴት እንደዚህ አይነት ነገር ይመጣል አይመጣም የትኛውም ዘፈን ላይ እኮ አይመጣም ይህን የመሰለ ቢት ድሮፕ ተደርጎ ግን ደስ ቢለው እሱ እንደምንም ብሎ አርጎታል ጎበዝ ስለሆነ ብቻ ማለት ተስፋ ያድጋል ተስፋ ሆኖ ተስፋ ይመረቃል ጉልበት ስሞ ጉልበቷ የተሳሞ የተስፋ ይናት ተመስገናለች ተስፋ ለስጣት ሮፍናን ተስፋን ላይጠልን ያዝነው የስኬት ሚስጥሩ መንገድን አንድ ነው መጽናት ራስን ለማንሳት ቁልፍ ነው ያኔ ተራራው ይናዳል ዝርግ ነው ስኬት ሲደርሱ መቻለቅና በማግኘት ውስጥ ማጣታልና ጎበዝ ይለኛል ይህ አለም ሲዋሽ ነጋዊ ይለኛል ይባሽ ቺራፕን ቢቷን ሳንሰማ እናልፍ ሳንሰማ ቺራፕቷን ዲር ለዚቀስ በቀስ እኮ ፈጠነ ቀስቀስ ይላል በቃ ያ እንዳልኳችሁ ነው የተለያየ ፍሎ አለበት አንድ አይነት እንትን አይደለም አንድ አይነት ያዘፋፈ ነገር አለው ቀጥዝም ብሎ እንደዚህ ሚላለም ይወጣል ይገባል እንደዚህ ቀያይሯል እሱ ነገር ደስ ይላል አንደኛ ደግሞ ቪዥዋልም ደስ ይላል እቺ በጣም ጎበዝ ቪዥዋል የሚሰሩ ልጆች አሉት እሱ እንደ ይስራው አላቀ ይሄ ከሰራው አንተ በቃ አረ ወዲ ኢትዮጵያ ለቀው ተቀበል እዚህ just too much ከምር እንደዚህ ምሰራው ግን አችሎም ይያልኩ ሳይሆን በጣም ላይክ እርግጠኛ ነኝ በጣም ታለንትድ የሆኑ ያ ሮፍናን ስለሆነ ብዙ እርግጠኛ ነኝ ኮኔክሽን ይኖራል ልጆች ያቃል ጎበዝ ልጆች ቴክስት አርጉለታል ምናምንና በዚህ ነገር ይሄ ነገር በጣም ደስ ይላል ላይክ ዝም ብሎ ፎቶ ብቻ ማድረግ ይችላል ዝም ብሎ ፎቶ ብቻ ሰው ነህ ይላል ራሱ ሮፍናን የክሊፕ ሰው አይደለም
በጭራሽ ክሊፕ ሷር እንጃ ክሊፕ የሮፍና ክሊፕ እሱ ያለበት እየዘፈነውት ይያልጥራፍ ግን አለ አይደለ እሱ በጣም እንትሚላቾ ላይ ክሬቲቭ ሆኖ ነገሮች በቃ እሱ ከዘፍ ከክሊፕ ከቪዲዮ ጀርባ ሆኖ በቃ አንቱ ማለት የሚፈልገውና እንደዚህ ነገር ደስ ይላል እና ቺ ቪዥዋል ደስ ይላል በጣም መቻለቀና በማግኘት ውስጥ ማጣታ ንጋደሙ ግጥሙ ሊሪክስ ማረጉ በጣም አንደኛ ከምር አንደኛ እና ጎበዝ ይለኛል ይሃለም ሲዋሽ ነጋው ይለኛል ይባሽ ኢማሽል ደግሞ ስከሚነጋ ትንሽ ተስፋ ብዙ አለ ዋጋ ጭረቃ ጀምበርናት ማታ የልብ ሰዓት የልብ የልብ አልጠፋችን ዛሬም ባዝ And even Rophnan hit the notes, man. You see? Miss at the bit. Yeah, the bit. All the fucking time in Boston. Nope. And even when I'm rushing my sakala. Again, I take my buzz me stock. I'm so just fresh. Fresh. Are you are saying I'm chill. Oh, what a video. ቢቱን ብቻ ለመስራት ማለት አይ ቲንክ የግጥሙ የመጻፉና የመዝፈኑ ፓርት ሚቀል ይመስለኛል ይሄ ቢቱ በጣም የተወሳሰበ ቢት የለም እንደዛ ነገር ይመስላል ከአቱ አንድ አይነት ነገር አሰሙ እዚህ ጋር ቅጭ ቅጭ ይላል እዛ ጋር ደደደደ እዚህ ጋር ክር ይላል በስማ ተስፋ ቆርጬ ነበር እንዳልኳችሁ ነው ኢትዮጵያ ምጭ ራሱ ላይክ ሪአክሽን ለመቀጠል ቪዲዮ ለመስራት ሁሉ ሙድ ይጠፍቶ ነበር ላይክ ከሶስት ቀን በኋላ ልክ ኢትዮጵያ እንደመጣ እንደነገርኳችሁ መጀመሪያ ላይ ደግሞ አለ ከሶስት ቀን በኋላ ሪአክት እንዳልኩበት በቃ ቪዲዮ አልመስል ሲለኝ በቃ ተስፋ ቆርጬ ነበር ግን አሮ ነው ምን እንዳነሳሳኝ አላቅም አላ ትንሽ ተስፋ ምንድን ነበር አላ ትንሽ ተስፋ ብዙ አለ ዋጋ ስለዚህ ይመስገን ቭሎጌ ፖስት አርኩ ከመጣ በኋላ እንደምንም ብዬ ኤዲት አርጌ እሱም እርግጠኛ ላይክ አሁን 17000 ቪው ምናምን አለው ደስ ይላል እንደገና ደግሞ ኢትዮጵያን እንዴት አገኘዋት ሚሎ ቪዲዮ አሁን በቃ አላቅም ብቻ የ40 ምናምን ደቂቃ ቪዲዮ እና ገና ደግሞ እሱ ላይ ደግሞ በጣም ብዙ ሰው አረ ከመጣ በኋላ ይቻለው እንደዚህ አረ ከመጣ እስከ መጨረሻ ይቻለው እስከ መጨረሻ ይቻለው እንደዚህ አንተ ልክ ሲያልቃ አላስ ሰው እንዴት የ40 ቪዲዮ ቁጭ ላይ እኔ ዝም ብዬ ስለፈልፍ ማለት እንግዲህ እኔ መሰለ አድናቂ ነኝ ያለኝ እኔ መሰለ ተከታዮች ቤተሰቦች ነኝ ያሉኝ እሱ በጣም ነው ደስ ይለኝ በቃ አላቀም ሮፍናን በጣም ማመሰግነው እኔ የሚመስል ዘፈን ስላቀረብክልኝ በጣም ይቅርታ አቃለሁ ስለ በጣም ቀስብ ይኖር ሪአክት አድርኩበት ከወር በላይ ምናምን ግን የፈለገ ይምጣ ሪአክት አድርጌበታለሁ ዋናው እንትና ለማለት ነውና ከዚህ በኋላ ግን ሳታወጣ ማለት ነው ገራገራ ፖስት አታረጉ ሪአክሽን ፖስት ማረጉ ከምር ቀለላል እንዴት እንደሚሆን ባላቅም ግን ብቻ ለማንኛውም ቶሎ ሪአክተር ለማድረግ ሞክራለሁ ከዚህ በኋላ ያው ኢትዮጵያ ስላልሆነ ራሴን አላጨናንቀውም ትንሽ ተስፋ ይዤ ብዙ አለው ዋጋ ስላል ምር ማውራው ያው የዛሬ ቪዲዮ ይሄን ይመስላል በጣም አሪፍ ዘፈን ነው እነሱ ለምናገር በጣም አሪፍ ዘፈን ነው ላይክ በኔ እንደዚህ እንትም ብሎ አሪፍ ነው አይደለም ማጥፎ ነው ምሎ ሳይሆን በቃ ሰምቼ በቃ ላርል እንት ብዬ በቃ መዛጋው ነገር ይሄ ጀጅ ማድረግ አይነት ዘፈኖች አይደለም ያ የዛሬ ቪዲዮ እኔ መስል ነበር ሊንኩን ዲስክሪፕሽን ላደርግላችሁ በነገራችን ላይ ዘፈን ሲወጣ ሪአክሽን ላደርግበት ሳስብ ዘገና አሜሪካ ያለው ማለት ገና ለክ ለመጣ የነበረ ቀን ወይ በማታ እንደነበር በጣም ደክሞ ነበርና ወደ 7000 ቪው ምናምን ነበር አሁን ምን ላይ እንደደረሰ አላቅም እርግጠኛ አይደለም ዋይፋይ ስራ ይስራ አላቅም ኢንተርኔት ራሱ አንድ ችግር ነው እዚህ እና እንግዲህ ያው አለው እንደምንም አይ
ተስፋ አልቆርጥም ይፈልገም ታ ቪዲዮ በተለይ 5 ቪው ይኑሮ 1 ቪው 10 ቪው 100 ቪው I just don't care man I'm not gonna ይፈልገ ይሁን 1 ላይክ 0 ኮሜንት አምናም ደስ ይያለኝ ነው ፖስት አይዴ ታርክ ፖስት ማድረገው ከእናንተ ካላዩ ተራሲ ያያለው በነገራችን የራሲ ቪዲዮ ያያለው ራሲ አላ ችግሮች እንደዛ ነው ማየው በሌላ ቪዲዮስ ከምን ይገናኝ ሰላም ቆዩልኝ ሮፍናን ቴንክ ዩ ቻው